አሜሪካዎች ጥቁር አሜሪካዎች ሰለቻችሁን ይላሉ። ለካ እናንተ ናችሁ ኢትዮጵያኖች። እኔም ላቻ ኖ አሁን የመጣ ነው እኮ አይደለም ማለት ያለባችሁ። ጣሊያን የተጋጠሙት ንስቡ፣ አድዋ ላይ ወደቁት ንስቡ። አሁን የመጣ ነው ቪዛና ኢኮኖሚክ ማይግሬተርስ ነን። የኢትዮጵያን አንዳንዴ ፓርት ታይም ነው። ኢቭን ኢትዮጵያዊነታችን ፓርት ታይም ነው እንጂ ፉል ታይም አይደለም። እስቲ አንድ ኢትዮጵያዊ እዚህ ልጁን በሰዓት ትምህርት ቤት ማወስድ ለኢትዮጵያ ብሎ ማን አለ? ከአሜሪካ ልጁን ለጦርነት የላከ ኢትዮጵያ አንድ ስጠኝ። አንድ ጦርነቱን ይወዳል። ኤርትራና ኢትዮጵያ ገጠመች ስለሆነ ሲከራከር ይውላል። በዚህም ሳይድ በዚህም ሳይዱ ነው። ልጁን ግን እዚህ እንቁላል እያበላ በጉልበት አልነሳል ትምህርት ቤት አልሄድም ብሎት በጉልበት እየቀሰቀሰ መኪና ላይ ግድም ግድም ያህል ልጀውን ተሸክሞ አባትየው አላለ እንዳንቀልባ ነው የቀረው። ተሸክሞ መኪና ግብቶ ተማርልኝ እየለፋን ኪሳችን ቅዳችን ሁሉ ተቀዶ በቁምጣ የተማርነውን ኢትዮጵያ ማያስታውሰን ልጁን አይልካትም። ኢትዮጵያ ሄዳ እንድትዋጋ ግን የደሃውን ማግደው እነዚህ የገጠር ዘመዶቻችን። አሁን ያንተ ጓደኞች በሙሉ ስትሰበሰቡ ሁላችሁ እንዲዛችሁ ነው የምታወሩ፣ ያያችሁ ነው የምታወሩ። እና ያለኔ ወሬ ባላወራ ይሻለኛል። ምክንያቱም ሳወራ አይኔን እያየሁ እየሳቁ ከልብ እያኘኩ ወሬውን ካልድር አይሆንም። እና ደግሞ የእናንተ ጀነሬሽን ደግሞ ይስቃል፣ ግን ሳቁ አብራብት ነው እንደ ከኒና ነው። ሳቅ አትሳቅ አቁም፣ አልቅስ አታልቅስ፣ ወዲያው ነው ሁሉ ነገር። ቴክስቲንግ ነው። ዩ ቴክስት ቲር፣ ዩ ቴክስት ላፍተር፣ ዩ ቴክስት አይ ላቭ ዩ አይ ላቭ ብሎ ያልቃል። ላቭ ዩም የሌለበት አለ። ማንም ሰው ትምህርት ሊጨርስ ይችላል፣ ወረቀቱን ሊያስት ይችላል። ግን ውስጥ ታሪቱ ከሌለ ማንነትን ካላወቅ ግን ሰው ልትሆናቸው አቨሬጅ ሰው ትሆናለች እንጂ አውትስታንዲንግ ሰው ለመሆናቸው። ታሪክ እኮ የሚሰሩ ህዝቦች ግማሽ ቂጣ እየበሉ ነው ታሪክ የሚሰሩ። ይሄ ዝም ብለው ጥሬ ስጋና ክትፎ ሲነፋ ውሎ ምል የራሱን ጥቅም የሚያይ ህዝብ ታሪክ አይሰራም። እኛ ታሪክ ለታሪክ እንትን ፈርትላይዘር ነው። ምን ሆን እኛ ፈርትላይዘር ነን። ታሪክ ሰሪዎች ገና ይመጣሉ። ይሄ አየ ግፋፎውን አይተ አትገንብት። የኢትዮጵያን ህዝብ ስታይ አለ ከሁሉ ሪጅን አርበኞች አንደኛ ምን አለ መሰለ ከሁሉም ነው አርበኞች የመጡ ከሁሉም ብሔር አንደኛ። እና ይሄ እንዲዘርነኝ እንዲዘርነኝ የሌለው ትግል ነው። ከሁሉም ዘር ደግሞ ባንዳ ነበረ አላለም። በሃይማኖት በዘር መጀመሪያውን ትግል ያደረጉብን ጣሊያኖች ናቸው። ለኔ ያሁኑን ያሁን እኛን አይቼ ኢትዮጵያ እኔ ለዚህ ነው ስለ ዳይኖሶር ኢትዮጵያኖች ፊልም ሰራ። ለኔ ምን ያው ነገር ኢትዮጵያ ታሪክ እንደ ጎማ ራሱን ያንከባለለ ነው የሚኖረው። ያንዳንዱ ትውልድ የሆነ እናቴ እንኳን እኔ እንኳን አራተኛ ጦርነት ይብላኛለች። ሶ በቃ በየ20 አመቱ በየምናም እንደዚህ ነው። እና የኔ ትውልድ ሊያረግ የሚችለው አባቶቻችን ፌል ያረጉበት ነገር ያንን ታሪክ ትላንት ነው ይሄ ትላንት የተደረገ ነው። ትላንት ደግሞ እኔ እጄ የለበትም፣ የእኔ ልጠየቅበት አይገባም። ትላንት የትላንት ታሪክ ነው። የሚጠቅመኝን ነገር ይዤ ልሻገርበት እችላለሁ። ነገር ግን አሁንም ትላንት ነው። ዛሬን ሊመግብ ሊያስተምር ይችላል እንጂ ከዛ ውጪ ምንም አይነት ግብዓት አይኖረውም። ዛሬን ካላወቅኩ ዛሬን ከያዝኩ ግን ትላንት ያው ነው። ትላንትና ለእኔ ግንብ ይሆነኛል፣ መሻገሪያ ይሆነኛል፣ ታሪክ ይሆነኛል፣ ኩራት ይሆነኛል። ጥሩ ኩራት የልጅነት ነው። ዘ ቤስት ታይም ኢን ላይፍ። እኔ አሁን ቀጋ በልቼ መጫመጮ በልቼ ያደግኩ ልጅ ነኝ። እሺ አሁን እሺ አንተ አታውቅም፣ ጠፍቶም ይሆናል። እሺ አታውቅም፣ ጠፍቶም ይሆናል። እንኳን አታውቅም፣ ጠፍቶም ይሆናል። እኛ ግን ስናደግ ይሄ ሁሉ በየጊዜው ብቅ ይላል። ቅዳሜና እሁድ ልጁ ቤታችንም አንበላም፣ ዱር የዱር ፍሬ ስንበላ ነው የምናድግ። እና ምልህ ዋና ዝም ብለህ ዘለህ ፊልም ሁሉ ያየኸውን ዋና ውስጥ ትደረጎዛለህ። ሪቨር ውስጥ ርቀት የሌለው ሄደህ ራስህን ደንጋይ ይመታሃል፣ ትስቃለህ። እና የልጅነት ጊዜን ነው ኢትዮጵያ አድርግ የማየው።